አማራ እዚህ ጋር ቀድም በተደጋጋሚ እንዳልነው ተክለ ሰውነቱንና ስነልቦናውን በመናይበት ጊዜ ስለበላ ስለጠጣ ስለበላ ስለጠጣ ህይወት አለ ብሎ የሚደሰት ማህበረሰብ አይደለም። ታሪኩና ማንነቱ የስነልቦናው የተክለ ሰውነቱ መሰረት ነው። ታሪኩና ማንነቱ ከተሸረሸረ እጅግ ይሄ ነው እንዲሸረሸም የተደረገው። ባለፉት 50 አመታት በተለይ ባለፉት 27 አመታት ወደ ተግባር በተቀየረው ሌት ተቀን በተሰራው ስራ ስለልቦናዊ እና ታሪኩ እንዲደበዝዝ ነው የተደረገው። ብዙ ነገሮች ማየት ይቻላል። ነገር ግን አማራ ትልቁ ሀብቱ ስለልቦናው ነው፣ ታሪኩና ማንነቱ ነው። በየትኛው መንገድ ታሪካችንና ማንነታችን የምንጨነቅለት በማናቸውም መንገድ እንዳይሸረሸርና ነው እንዲሸረሸርና እንዲከስም የማንፈቅድ ስልጡን ህዝብን ብለናውናለን። ስለዚህ ይፋዊ ቅርታ በቂው ነው። የባለፉት 50 አመታት የህይወት ግቡ በልቶ ማደር ከሆነ ወደ ፖለቲካ ሲቀየር ነው፣ ቁሳዊ ብቻ ሲሆን ነው አደጋ እየተከሰተ። አማራ ግን ደስው አይደለም። ተፈጥማን ነው መንፈሳዊ ነው ቁሳዊም አስተሞ ባንድ ላይ የሚሄድ ፍትህ እንዲኖር የመሰረት የሆነ ይሄ ነው። እንዲያውም እኮ ቀደም ባልነው ታሪኮቹን እነ በዚህ ሀገር ላይ እስልምና ተወልዶ ተጸንሶ ተወልዶ አድጎ ከኖረበት ካረቢያ ይልቅ ኢትዮጵያ ውስጥ መጥቶ ምእመኖቹ እንደፈለጉ እምነታቸው እንዲያራምዱ ያደረገ ማለት ነው። ወደዚህ ሲመጡ ፍትህና እርት ወዳለበት ኢትዮጵያ ብትሄዱ ከቆሮሾቹ ችግር ትደነላችሁ ብለው ነብዩ መሐመድ የላኩበት ሀገር ነው። ስለዚህ ይህ ሀገር ይሄ ሁሉ ፍትሃዊ ሆኖ እዚህ ድረስ እንዲደርስ ያደረገው ከበልቶ ማደር ከቁሳዊ አስተሳሰብ ብቻ ሳይሆን መንፈሳዊም ስለነበረው ነው። ስለዚህ አማራ የሚፈልገው ይቅርታ እንጂ የተግበሰበሰ ንብረት ምንም አይደለም። ስለዚህ ትልቁ ስለልቦናው ነው። በነገራችን ላይ ጫማ የሌለው እያሉ የሚሰድቡን አሉ። ላሊበላ ሲሰራ፣ አክሱም ሲሰራ፣ ጎንደር፣ ሌሎችም የረቀቁ የጥበብ ውጤቶችና በዛ ዘመን የቴክኖሎጂ ብለን የምንጠራቸው ዛሬ ፈረንጅ እየወሰደ የኔ ነው የሚላቸው የሂሳብ ቀመሮች ሲሰሩ፣ የኮምፒውተር ጉዳዮች ሲሰሩ አማራ ጫማ አልነበረውም። የጫማ ጉዳይ አይደለም፣ የሆድ ጉዳይ አይደለም፣ የስነ ልቦና ጉዳይ ነው። ስለዚህ በእነዚህ ምክንያቶች እነዚህ ስድስት መሰረታዊ ጉዳዮች የአማራ የህልውና ጥያቄዎች ናቸው። ከዛም በላይ መሄድ ይቻላል፣ መሰረታዊ ሳይሆን የህልውና ጥያቄዎች ናቸው። እነዚህ ጥያቄዎች ሳይመለሱ አማራ ህይወት አለ ብሎ አያስብም። እንግዲህ አንደኛ ብሔርተኝነቱን አይተናል። ሁለተኛ ብሔርተኝነቱ የሚቆምባቸው አምዶች ወይም ደግሞ መሰረታዊ የህልውና ጥያቄዎች የምንላቸው እነዚህ ናቸው። የሚታገልላቸውም እነዚህ ነው። ታላቅ ሀገር በአማራነቱ ቁቦ በኢትዮጵያዊነት ለመኖር ከኢትዮጵያዊነቱ መቼም ሸሽቶ አያውቅም። ምናልባት ወደ ኋላ ላይ የምናየው ይሆናል። ነገር ግን አሁን እዚህ ምን እናያል? ይሄ አልጋ ባልጋ ነው ወይ? ይሄንን እንደፈለገ በአንድ ጊዜ የሚያሳካው ነው ወይ? ብሔርተኝነትስ መቋም ያለው ወይ? ብልጭ ብሎ ድርግም የሚል ነው ወይ የሚለውንም ላይ እንሞክራለን። እንግዲህ ከአማራ ብሔርተኝነት አንጻር መነሻውን አይተናል። የሚያነሳቸውን ጥያቄዎች እንዲተገማ ነው ዋና የህልውና ጥያቄዎች ብሎ የሚያነሳቸውን አሁን ተመልክተናል። ችግሮችስ የሉበትም ወይ የሚለውንም እንመለከታለን። ማንኛውም ብሔርተኝነት፣ ማንኛውም አደረጃጀት፣ ማንኛውም የፖለቲካም የትኛውም እንቅስቃሴ ያለ ችግር ስኬታማ ሆኖ አያውቅም። ብሔርተኝነት ደግሞ የትኛውም ሰው ሰራሽ ሆነም ተፈጥሯዊ ችግሮች ተቋቁሞ ከሚፈለገው የዛ ህዝብ ግብ መድረስ ነው። በአማራ ፖለቲካ ወይም በአማራ ብሔርተኝነት ውስጥ መሰረታዊ የምንላቸው ችግሮች የመጀመሪያው ዴሞክራሲያዊ ብሔርተኝነት፣ በሌላ አጠራሩ ብአዴናዊ ብሔርተኝነት የሚባለው ነው። እንግዲህ ብሔርተኝነት እና ዴሞክራሲ ሁለቱ ተቃራኒ ነው። ብሔርተኝነት የአንድ ህዝብ ህልውና መቋሚያ፣ የሉዓላዊነት፣ የነጻነት፣ የእኩልነት፣ የፍትህ ጉዳይ ነው። ዴሞክራሲ አሁንም የነጻነት፣ የእኩልነት፣ የፍትሃዊነት ጉዳይ ነው። ነገር ግን ብሔርተኝነት በመጀመሪያ አንድ ህዝብ እንደ ህዝብ እንዲቆም
ህልውና ማረጋገጫ መንገድ ነው። ዲሞክራሲ ደግሞ አንድ ህዝብ እንደ ህዝብ ከቆመ በኋላ ያ ህዝብ ወደፊት ስለሚተዳደርበት የሚተዳደርበት ስርዓት ነው። ዲሞክራሲ ስርዓት ነው። በህርተኝነት ግን ህልውና ነው። በሌላ መንገድ ሁለቱም ስለ አንድ ነገር ስለ ህልውና ስለ ሉዓላዊነት ስለ እኩልነት ስለ ፍትሃዊነት ስለ ነጻነት ነው የሚናገሩት። ግባቸው እነዚህ ናቸው። ነገር ግን የሚወክሉት በህርተኝነት ስለ አንድ ቡድን ስለ አንድ ህዝብ ነው። ስለተጎዳ ህዝብ ሊሆን ይችላል። በተለያየ መንገድ ለአንድ ህዝብ መቆሚያ ነው። ዲሞክራሲ ስለግለሰብ ነጻነት ስለግለሰብ ሉዓላዊነት ስለግለሰብ እኩልነትና ነጻነት ነው የሚነጋገረው። ስለዚህ ሁለቱ በፍጹም የተለያዩ ናቸው። ዲሞክራሲያ በህርተኝነት የሚባል የትም ሀገር ኑሮ አያውቅም። በተለይ ይሄ ታዲያ ለምንድን ነው እዚህ የመጣው? ዲሞክራሲያ በህርተኝነት እንደተባለው ቅድም በአዴናዊ ዲሞክራሲያ በህርተኝነት የሚባለው ወይም ዲሞክራሲያ በህርተኝነት የሚባለው ለአማራ ብቻ የተፈጠረ በተለይ ይሄን የተባለው የፖለቲካ ድርጅት በ1973 ዓመተ ምህረት ተቋቁሞ እስከ 1986 ዓመተ ምህረት ከመጣ በኋላ ምንድነው የሚለው? ግብየን አሳክቻል የታገልኩለትን ትምክህተኛውና ነፍጠኛውን ስራ ጥያለሁ። እንግዲህ እንደዚህ ነው የሚለው። ይሄ የጻፉት ነው የተናገረው ያለ ነው። ከዚህ በኋላ አደረጃጀት መቀየር አለብኝ። እነዛ ህብረ ብሔራዊ የነበርኩትም ደግሞ በየብሔራቸው ሄደዋል። ስለዚህ ለታክቲክ ይባል ይሄንም መስራች የነበሩ ሰዎች በይፋ የተናገሩት ነው። ታክቲክ የታክቲክ ለውጥ ያደረጃጀት ለውጥ ማድረግ ስለሚያስፈልግ ወደ ባዕዴን ተቀይረናል። ከዛ ጋር አውሮ የመጣው ምንድነው? ከፊትም ቢሆን ለአማራ የሚመጥን አንድ ነገር መፈጠር ነበረበት። ዲሞክራሲያዊ ብሔርተኝነት የሚባል አንዳንዶቹ ምናልባት ጸረ አማራ የሆነው የፖለቲካ ስርዓት ያንን አማራ ይመራዋል ብለው የአማራ ገዥመደብ የሚሉት ገዥመደብ የሚባል የለም በነገራችን ላይ በተለይ በግራ ዘመም ገዥመደብ ካልከው ሁሉ ነው የምታጠቃልል። ገዥመደብ ሌላ ጭቁን የሚባል ነገር የለም የሚሉትን ከጣሉ በኋላ ሁሉም በየብሔሩ ተደራጅቶ ሲሄድ አማራ ወካይ የለውም የተወከለ የለም። ትግሉ ማጠቃላይ የነበረው የሱን ስርዓት መጣል ነው። ስለዚህ እዛ የቀሩ ሰዎች ምን አሉ? በለታክቲክ የአማራ ዲሞክራሲ ማን ነው የብሔር አማራ ዲሞክራሲ ማን ነው ዲሞክራሲያዊ ንቅናቄ በአዴን ብለን አቋቋም ነው የሚለው። ከዛ ጋር ግን አንድ ነገር መፍጠር ነበረባቸው ማለት የአማራ ስም ያለበት ወካዩ እንኳን ባይሆን አይወክለው በፍጹም። ምክንያቱም ትምክተኛና ነፍጠኛውን ስርዓት ጥለናል ብሎ የሚፎክርና በሰነድ ላይ የሚያስቀምጥ የአማራ ሊሆን አይችልም። ነገር ግን ምናልባት አማራ የሚል ቃል ስላለ አንድ ቀን አማራነትን ቢፈልግ ብለው ይመስለኛል። ሌላ ነው የተፈለገ ዲሞክራሲያዊ ብሔርተኝነት የሚባል ተፈጠረ። ዲሞክራሲያዊ ብሔርተኝነት የሚባለው ምንድን ነው? አራት መርሆዎች አሉት። የመጀመሪያው አማራ አማራ ነኝ እንዲል፣ በእግረ መንገዱን በዛው መሰረት ያ በአማራ ገዢዎች አድሏዊ ስርዓት ምክንያት የተፈጠሩ የታሪክ ጥንትን የታሪክ ጥርጣሪዎችንና የተዛቡ ግንኙነቶችን እንዲታረሙ ማድረግ ነው የሚለው። እንግዲህ ተመልከቱ፣ አማራ ጨቋኝ ነው በግልጽ ተጽፏል እዚህ ላይ። ስለዚህ አማራ ጨቋኝ ነው ብሎ አንገቱን እንዲደፋ ማለት ነው እንጂ የአማራን ብሔርተኝነት ይሄ በፍጹም አይወክልም። አሁን እየተሰጠ ያለው ባዴናዊ ብሔርተኝነት ተብሏል። ነገር ግን አንዱ ትልቁ ነገር የአማራ ብሔርተኝነት ከእንቅፋት ዲሞክራሲያዊ ብሔርተኝነት ነው። ይሄ በእጅጉ ለአማራ የማያስፈልግ ነው። ሁለተኛው የአንድነት ፖለቲካ ሁለተኛው የዜግነት ፖለቲካ ሊሆን ይችላል፣ ግን የአንድነት ፖለቲካ ነው። ቀደም ሲል እንዳልነው ላለ እስከ 60ዎቹ ድረስ የኢትዮጵያ አንድነት ኢትዮጵያዊነት መለኮታዊ እስኪሆን ድረስ አማራ የራሱን ድርሻ ተወጥቷል። ለኢትዮጵያ ብቻ አይደለም፣ ለኢትዮጵያ ብቻ ሳይሆን ለዓለም ጭቁን ህዝቦችም አበርክቷል። በዚህ አጋጣሚ እናጤ ምኒልክን የመሰለ ዓለም አቀፍ ነፃ አውጪ የሆኑ የሰው ልጅ እኩል ባልነበረበት ጥቁር እንደ ሰው ባልተቆጠረበት የአሜሪካ ህገ መንግስት ጥቁሮች ሰው አይደሉም ብሎ በጻፈበት ወቅት የኛው መሪ ግን በዓለም አቀፍ ደረጃ የሰው ልጆችን እኩልነት በይፋ በአደባባይ በአዋጅ ባስነገረ መንገድ ሁሉም እኩል ነው አንድነን ያስባለ ታሪክ የጻፈበት ዘመን ነው። በዚህ አጋጣሚ እንደውም አንዳንዶቹ ባለፈው አንድ ፕሮግራም ላይ ይመስለኛል አንዱ ተነስቶ አብርሃም ሊንከን አባራ ነው አለ ተብሎ ብዙ ነገሮችን ሰማ ነበር። አብርሃም ሊንከን አማራ መሆን
ምንም ማለት አይደለም እኮ ትልቅ ክብር ነው ያብርሃም ሊንከን አማራ መሆን ዓለም አቀፋዊነት ነው እኛ እኮ ሚሊካውያን ነን እኮ ያንድ ሀገር መሪ ሳይሆን ያለም መሪ የሆነ መሪ ያለን በዛ ሁሉም ሰው እኩል ነው ሰዎች እኩል ናቸው ሰው ሆኖ በመፈጠር እኩል ነው ማስባል አዳዋን የመሰለ ድል የመራ ታላቅ መሪ ያለን ሀገሮች ያብርሃም ሊንከን አማራ መሆን እድል እንጂ ማሳነስ አይደለም በነገራችን ላይ ይሄ ነገር ውሸትም አይመስልኝ በ1940 ዓመተ ምህረት የተጻፈ አብርሃም ሊንከን እንዲያውም ሊንከን አባቱ አይደሉም ተብሎ በሰፊው የታተተ ራሱ ፈረንጅ የጻፈው መጽሐፍ አለ ዛሬ ኢንተርኔት ስለሌለ ነው እንጂ እሱን ነገር ማውጣት ይቻላል አማራ ነው ብሎ የጻፈው እኛ ሳንሆን ፈረንጅ ነው የጻፈው አብርሃም ሊንከን አማራ ነው ያለው እኛ አይደለም ያለው ፈረንጅ ነው ያለው መጽሐፉ በተገኘ ጊዜ እና ምናጋራችሁ ይሆናል ስለዚህ ያንድነት ፖለቲካ ከዛ ጊዜ ጀምሮ እስከ 60ዎቹ ድረስ በአርበኝነት ዘመን ያው እንግዲህ አርበኝነትና ብሔርተኝነት በጣም ልዩነት አላቸው በአርበኝነት ዘመን አንድ ኢትዮጵያን በመገንባት ያንዳንዱ ዜጋ ቁርጠኝነት ዝግጅነትን ራሱን መስዋዕት በማድረግ ይታገለለት በነበረ ሰዓት እስከ 60ዎቹ ዛሬ አንድነት ነው የዜግነት ፖለቲካ ነው ብዙ በሚያራምዱት እንደና አሜሪካ እንደና እንግሊዝ ከዛ በላይ አራምደነዋል አሁን ግን ጊዜው አይደለም በብሔር ፖለቲካ በመትናጥና ስትደለቅ በመትውላ ሀገር ሌላው እንደፈለገ እንዲደራጅ ያደርገ አማራን የዜግነት ፖለቲካንም ያዋጣህ ማለት ተገቢ አይደለም እንዲያውም አሁን እንደገና በሌለ መር ባለፈው ውይይታችን እንዳልነው በሌለ መርታችን ተነጋግረን ባንድ ላይ በፍትሃዊነትና በእኩልነት ላይ ምንኖርበትን ስርዓት ፈጥረን ትልቁን አንድነት የነበረንን ካልመለስ ነው አሁን ያለው ሁኔታ አደገኛ እንዲሁም የአንድነት ፖለቲካ ለኔ ኢትዮጵያ ውስጥ አሁን ባለው ሁኔታ ቀባሪ የሌለው ሬሳ ነው ባዶ ነው በርግጥ በሌሎች ሀገሮች እድሜ ለሳምባ ቆልፍ እና አሜሪካ ሌሎች ምራባውያን የዜግነት ፖለቲካን የሚያራምዱት ሙሉ በሙሉ ምን ያክል አደጋ ላይ እንደደረሰባቸው የተፈሰፈሰ ስርዓት አቁመው እየደረሰባቸው ያለውን ችግር እንዲያውም አሁን የዓለም ስርዓት የሚባለው ወርልድ ኦርደር አቅጣጫውን እየቀየረ እንደሆነ እየተመለከተ ነው ስለዚህ በዚህ ሀገር ላይ ሳትደራጅ መኖር አትችልም በተለይ አማራ ደግሞ ላለፉት 50 አመታት የብሔር ፖለቲካ ሲጦዝ በነበረበት የማንነት ፖለቲካ እሱ ከማንነቱ ማንነቱን ትቶ ኢትዮጵያዊ ነኝ ሲል በመኖሩ ምክንያት ኢትዮጵያዊነትን በመስፈክ እንደማይድን ሲያቀው ለመደራጀት ታሪኩን አድሶ ከሌሎቹ ወንድሞቹ ጋር ለመኖር እየሄደበት ያለው መንገድ ነው ስለዚህ አማራ ያንድነት ፖለቲካን ጠልቶ ሳይሆን ያንድነት ፖለቲካ እዚህ አሁን ባለው ሁኔታ ስለሌለም ጭምር ነው ስለዚህ የአማራ መደራጀትን ለአንድነት እንደ ስጋት የሚያዩ ሰዎች አሉ ይሄ ትክክል አይደለም ስለዚህ ያንድነት ፖለቲካ እንደገና የምናመጣው እንጂ አሁን አለ ብሎ የአማራ አደረጃጀትን የአማራን ፖለቲካ ለመቀልበስ መሞከር አንዱ ትልቅ ችግር ነው አሁን የአማራ አጀንዳ ብሔርተኝነት ነው ሁሉንም ማዳን ነው የሉና ጥያቄዎች እንዲመለሱ ማድረግ ነው እንጂ ያንድነት ፖለቲካ ያያል የሚዘምርበት አይደለም በነገራችን ላይ ብሔርተኝነት አጀንዳ ነው ከዛ አጀንዳ ውጪ ያ ህዝብ ምንም ሊያስተናግድልህ አይችልም እንደዚህ በሆነበት ሰዓት ደግሞ ከዚህ አጀንዳ ውጪ ስትመጣ ተቀባይነት አታገኝም አልቀበልም ሲልህ ደግሞ ወደ ሌላ መተርጉም ዘረኝነት ነው ሌላ ነገር ነው አግራፍራሽ ነው ልትለው አትችልም ስለዚህ ሌላኛው ችግር የአንድነት ፖለቲካችን የአንድነት ፖለቲካ ከከሰመ 50 አመት አልፎታል እንደገና ቢመጣ ደስ ይለናል ለአማራ አንድነት ማለት ኮስት ነው ሌላው ትልቁ ችግር መንደርተኝነትና ጎጠኝነት አብዛኛው በነበረበት ሀገር ሲገነባ ማንነቱ ለሀገራዊ ጉዳይ ሰጥቶ በነበረበት ሰዓት አሁን ትልቁ ችግር እየሆነብን ያለው የአማራ ብሔርተኝነት ከጎጥ ጋር ማያያዝ በተለይ ደግሞ የሚያጋጥመን ነገር ጎጠኝነት ነው ብሔርተኝነት እንሲ እንዲያ ሲልም ወደ ቤተሰብ ይወርዳል አገር ያፈርሳል ይላል ቀድም ተናግረል የአማራ ብሔርተኝነት ሀገር ይገነባል እንጂ ሀገር አያፈርስም ሀገር ያለማል እንጂ ሀገር አያፈርስም ጎጠኝነትና ብሔርተኝነት ቀድም ብለናል ልዩነት አላቸው አማራ እንዲያውም እያልን ያለ ነው አማራ አሁን በሚባሉት ክልል ተብሎ በተከለለ እሱ በሌለበት ባልወሰነበት ይሄው ተብሎ አርስቶቹ በሙሉ በሌለበት ተጣጣለው ከተከፋፈሉ በኋላ የሰጡት በዛች ክርማን መሬት ላይ አይደለም ይወሰነው አማራ ከኢትዮጵያዊነት በላይ ነው እኔ አማራ ነኝ ስል ኢትዮጵያዊ ነኝ
አፍሪካዊ ምን ነኝ? ዓለም ነኝ። አማራ ጽንፍ ዓለም ነው። ጨረቃ ላይ ሁሉ ይኖራል። በቁጥ አትከፋብሉ። እኔ ለምሳሌ መኩራት ቢኖርብኝ ጎንደር ነው የተወለድኩት። ጎንደር እንዲያውም የብራና ጽሑፍ የተጀመረበት ስንክሳር የተገኘበት ብዙ ብዙ ምስጢሮች የተገለጹበት ቅድም ያልነው የመጀመሪያው መጽሐፍ ቅዱስ ኢትዮጵያ ውስጥ ነው የተጻፈው። ያውም በእጅ ጽሑፍ ነው የተጻፈው፣ በግዕዝ ነው የተጻፈው። አሁን ዋና ነው ተብሎ ዓለም ላይ የሚዘዋወረው ከጀምስ ቨርሽን 800 ዓመት በፊት የተጻፈ ነው። እዚህ ሀገር ነው ይሄ እንዲህ አይነት ጉደኛ ታሪካዊ ሀገር ነው። አማራ ብሎም ኢትዮጵያ ብትጠፋ እኮ ዓለም የሚጠፋበት ሁሉ መንገድ እኮ አለ። ስለዚህ በመንደርተኝነት አትዩት። እኔ እዛ ነው የተወለድኩት። ነገር ግን ያ ቦታ የእኔ የተፈጥሮ ርስት እንጂ የዘመዶች ርስት እንጂ የአማራ ርስት እንጂ ማንነቴ አይደለም። ማንነቴ አማራ ነው። በመላ ኢትዮጵያ ይኖራል፣ አሜሪካም ይኖራል፣ አውስትራሊያም ይኖራል፣ የትም ይኖራል። የአማራ ብሔርተኝነት ስንል ደግሞ ቅድም እንዳለው ከ50 እስከ 60 ሚሊየን ስለሚሆነው አማራ በምድር ላይ ብቻ ሳይሆን እስከ ጨረቃ ድረስ ሊኖር በሚችለው አማራ ላይ ነው። ስለዚህ ጎጠኝነትና መንደርተኝነት የአማራን ብሔርተኝነት ፈጽሞ አይወክሉም። ጎጃሜ ነህ፣ ጎንደሬ ነህ፣ ሸዋዬ ነህ፣ ኢትዮጵያዊ ነህ፣ እነዚህ ነገሮች ስለ ርስቴ ነው፣ ስለ አጽመ ርስቴ ነው፣ ስለ ተፈጥሮ ርስቴ ነው እንጂ ስለ ማንነት የአማራ ነው። ቀደም ሲል እንዳልኩ በመግቢያዬ ላይ እኔ አማራ የሆንኩት አማራ ሁኜ ስለ በተፈጥሮ ነው። ተፈጥሯዊና ፍጥረታዊ ነው የኔ አማራነት። በማህበራዊ መስተጋብር ወይም በሌላ በኢንስትሩመንታል በሚባለው የተፈጠረ አይደለም። እነዚህ የተለያዩ ነገሮች አሉ። ይህንን ጌናዊነት ላይ መጽሐፍ ላይ ብታነቡ ልዩነቱን በደንብ በግልጽ ይታያል።